ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች የዛሬ የካቲት 10 ቀን 2015 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የረፋድ ዜናችንም በሰሜን ኢትዮጵያው ጦርነት የተፈጸሙ የመብት ጥሰቶችን የሚያጣራው ኮሚሽን ስለምርመራው ያለው ነገር አለ ይዘንላችኋል። የኢትዮጵያ መንግስት የታሰሩ ጋዜጠኞችን በአስቸኳይ እንዲፈታ ተጠይቋል፣ በሰፊው ዳሰነዋል። ከሰሞኑ እየተስተዋለ ከመጣው ቤት ፈረሳ ጋር በተያያዘ አስደንጋጭ ነገር ተሰምቷል። ቤታቸው የፈረሰባቸው ነዋሪዎች ራሳቸውን እያጠፉ እንደሆነ እየተነገረ ነው። ዝርዝር አለን። በሊቢያ ባህር ዳርቻ ላይ ስለሰመጠው መርከብም የምንላችሁ ይኖራል። 73 ሰዎች የደረሱበት አልታወቀም። የኬንያ መንግስት ስለጀመረው አዲስ ዘመቻም በዘገባችን አካተናል። ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ፣ ላይክ እና ሼር በማድረግ አሁኑኑ ቤተሰብ ይሁኑ። በሰሜን ኢትዮጵያው ጦርነት በተፈጸሙ የመብት ጥሰቶች ላይ ያደረግኩትን ምርመራ እያጠናቀቅኩ ነው ሲል ኮሚሽኑ ገለጸ። የአፍሪካ ሰብአዊና ሕዝቦች መብቶች ኮሚሽን በሰሜን ኢትዮጵያው ጦርነት በተፈጸሙ ከባድ የሰብአዊ መብት ጥሰቶች ላይ የጀመርኩትን ምርመራ እያጠናቀቅኩ ነው ማለቱን የውጭ ዜና ምንጮች ዘግበዋል። መቀመጫውን ጋምቢያ ያደረገው የአፍሪካ የሰብአዊና ሕዝቦች መብቶች ኮሚሽን መርማሪ አካል ያቋቋመው የሰሜኑ ጦርነት ከተቀሰቀሰ ከሰባት ወራት በኋላ ነበር። የኢትዮጵያ መንግስት የኮሚሽኑን መቋቋም በወቅቱ የተቃወመ ሲሆን መርማሪ ኮሚሽኑም እስካሁን ወደ ኢትዮጵያ አልገባም። ኮሚሽኑ ከኢትዮጵያ መንግስት ጋር በትብብር እንዲሰራ የቀረበለትን ጥያቄ ቀደም ሲል ውድቅ ማድረጉ ይታወሳል። የውጭ ጉዳይ ሚኒስቴር ደመቀ መኮንን ሰሞኑን አዲስ አበባ ላይ ለተሰበሰበው የአፍሪካ ህብረት የአስፈጻሚዎች ምክር ቤት ባደረጉት ንግግር ኮሚሽኑ ስራውን ማቋረጥ እንዳለበት አሳስቦ ነበር። የኢትዮጵያ መንግስት የታሰሩ ጋዜጠኞችን በአስቸኳይ እንዲፈታ የኢትዮጵያ ሰብአዊ መብቶች ተሟጋች ድርጅት ጠየቀ። የኢትዮጵያ መንግስት ጋዜጠኞችን በአስቸኳይ እንዲፈታና በነፃ የመረጃ ልውውጥ ላይ ያደረገውን ገደብ እንዲያቆም የኢትዮጵያ ሰብአዊ መብቶች ተሟጋች ድርጅት ጠይቋል። ድርጅቱ ከሰሞነኛው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሁኔታ ጋር ተያይዞ የታሰሩ የነፃ ሀሳብ አራማጆችና የመገናኛ ብዙሀን ባለሙያዎች ሁኔታ አሳስቦኛል ብሏል። ከሰሞኑ ከዚሁ ጋር በተያያዘ የተያዙ ጋዜጠኞችን ለአብነት ያነሳው መግለጫው መንግስት በአንቀጽ 29 በግልጽ የተደነገገውን ሀሳብን በነጻነት የመግለጽ መብት፣ የህዝብን መረጃ የማግኘት መብትና ነጻ የመረጃ ዝውውር ገድቧል ሲል ድርጅቱ ወቅሷል። ስለሆነም መንግስት በግፍ የታሰሩትን የሚዲያ ባለሙያዎችን ለመፍታት ማንኛውንም እርምጃ እንዲወስድና ከተጨማሪ የዘፈቀደ እስራት እንዲቆጠብ ያሳሰበ ሲሆን በማህበራዊ ሚዲያዎች ላይ የተጣለውን ገደብ በማንሳት የአመለካከትና ሀሳብን በነጻነት የመግለጽ እንዲሁም መረጃን የማግኘት መብት እንዲያከብር ሲልም ጠይቋል። መኖሪያ ቤታቸው በኦሮሚያ ክልል የጸጥታ ኃይሎች የፈረሰባቸው ሰዎች ራሳቸውን እያጠፉ መሆኑ ተሰማ። በአዲስ አበባ ዙሪያ በሚገኙ አካባቢዎች መኖሪያ ቤታቸው በኦሮሚያ ክልል መንግስት የፈረሰባቸው ሰዎች ራሳቸውን ማጥፋታቸውን የዓይን እማኞች ነግረውኛል ሲል የአማራ ድምጽ ዘግቧል። በቅርቡ በተመሰረተውና ተጠሪነቱ ለኦሮሚያ ክልላዊ መንግስት ነው በተባለው ሸገር ከተማ ስር በተካተቱ ስድስት ክፍላተ ከተሞች ህገወጥ ናቸው የተባሉ በተለይም የአማራ ክልል ተወላጆች መኖሪያ ቤት እየፈረሰ ይገኛል። ሰበታ፣ ቡራዩ፣ ለገጣፉ፣ ለገዳዲ፣ ሱሉልታና ገላን የሚገኙ የአማራ ተወላጆች ያለምንም ቅድመ ማስጠንቀቂያ መኖሪያ ቤታቸው ፈርሶባቸው ጎዳና ላይ ወድቀዋል። የክልሉ ልዩ ኃይል በሚመራው ግብረ ኃይል መኖሪያ ቤታቸው የፈረሰባቸውና መውደቂያ ያጡ ሰዎች ባደረባቸው የአይምሮ ጭንቀት ራሳቸውን ማጥፋታቸውን ነው የዓይን እማኞች ያረጋገጡት። ተበድረውና ያላቸውን ጥሪት አሟጠው የሰሩት መኖሪያ ቤት ሲፈርስ ተስፋ በመቁረጥ በገመድ በመታነቅና መርዝ በመጠጣት በሱሉልታ አካባቢ እስካሁን የታወቁ ሁለት ሰዎች ራሳቸውን ማጥፋታቸውን ነው ስማቸው እንዲጠቀስ ያልፈለጉ ቤታቸው የፈረሰባቸው ሰዎች የተናገሩት። ቤተሰቦቻቸውን የሚያስጠጉበትና የሚያስጠልሉበት ያጡ በርካታ ሰዎች በአይምሮ ጭንቀት ራሳቸውን ስተው ሆስፒታል መወሰዳቸውም ተገልጿል። ከዚህ በተጨማሪም መኖሪያ ቤታቸው በመፍረሱና የሚጠለሉበት በማጣታቸው በርካታ ተማሪዎች ከትምህርት ገበታቸው ቀርተዋል። በለገጣፉ ለገዳዲ መኖሪያ ቤታቸው የፈረሰባቸው ሌላኛው ተጎጂ አዲስ የሰራሁት መኖሪያ ቤቴ ፈርሷል። ከባለቤቴ ጋር ለአመታት ጥረን ግረን ያፈራ የነበረነው ሀብት ንብረት በአፍራሽ ግብረ ኃይሉ ወድሟል። ስለዚህ ብቸኛ አማራጫችን ራስን ማጥፋት ሆኗል ብለዋል። ትላንት የተሻለ ህይወት እየኖርን ነበር፣ ዛሬ ግን ከነ ቤተሰቦቼ መጠለያ አጥተን እየተንከራተትኩ ነው ሲሉ በልመና ህይወት መሰማራታቸውን ጨምረው ገልጸዋል። እየተካሄደ የሚገኘው የቤት ማፍረስ ዘመቻ አሁንም መቀጠሉ የተገለጸ ሲሆን ከኦሮሞ ተወላጆች ውጪ የሌሎች ብሔር ተወላጆች መኖሪያ ቤት እንዲፈርስ ምልክት እንደተደረገበት ነዋሪዎቹ መግለጻቸው በዘገባው ተካቷል። በሺዎች የሚቆጠሩ ህጻናት፣ እናቶችና አዛውንቶች
ክረምቶች የሚጠለሉበት አጥተው ጎዳና ላይ የወደቁ ሲሆን አንድ አካባቢ ተሰባስበው እንዳይገኙም በጸጥታ ኃይሎች እንዲበተኑ እየተደረገ መሆኑ ተገልጿል። በግሬደር ማሽን በመታገዝ መኖሪያ ቤቶችን እያፈረሰ የሚገኘውን ግብረ ኃይል የሚያበጁት የኦሮሚያ ጸጥታ ኃይሎች ቤታችንን አናፈርስም ባሉ የአካባቢው ነዋሪዎች ላይ በከፈቱት ጥቃት በርካታ ሰዎች መገደላቸው አይዘነጋም። ዘገባው የአማራ ድምጽ ነው። ስደተኞችን የያዘ መርከብ በሊቢያ ባህር ዳርቻ ሰመጠ። ወደ አውሮፓ ለመሻገር በጀልባ ተሳፍረው ይጓዙ የነበሩ 80 መንገደኞች በሊቢያ አቅራቢያ ሜዲትራኒያን ባህር ውስጥ ባጋጠማቸው የመገልበጥ አደጋ ቢያንስ 73 ሰዎች መጥፋታቸውንና ምናልባትም ሕይወታቸው አልፎ ሊሆን እንደሚችል ዓለም አቀፉ የስደተኞች ድርጅት IOM አስታውቋል። ከሞት የተረፉት 7 ሰዎች ወደ ባህር ዳርቻው መውጣት የቻሉ ሲሆን ከሊቢያ ዋና ከተማ ትሪፖሊ በስተምስራቅ በሚገኘው ቃስር አልካይር ከተባለ ስፍራ መነሳታቸውንና ወደ አውሮፓ እያቀኑ እንደነበር መናገራቸውን የስደተኛ ተቋሙ ጨምሮ ገልጿል። ሊቢያ የሚገኘው ቀይ ጨረቃና የአካባቢው ፖሊስ እስካሁን ድረስ የ11 ሰዎችን አስክሬን ማግኘታቸውን የገለጸው IOM በሕይወት የተረፉ 7ቱ በሆስፒታል የሕክምና እርዳታ እየተደረገላቸው መሆኑንም አስታውቋል። በፕሬዝዳንት ሩቶ ላይ ከተሞከረው የደፈጣ ጥቃት በኋላ ኬንያ ሽፍቶችን የማጥፋት ዘመቻ ጀመረች። የኬንያ ደህንነት ኃይሎች ከሰሜን ስምጥ ሸለቆ አካባቢ ሽፍቶችን የማጽዳት ዘመቻ የጀመሩ ሲሆን ህገወጥ የጦር መሳሪያዎችንም ይዘዋል። ተቺዎች በፖሊስ ተደግፎ የሚመራው የሰራዊቱ ዘመቻ ላልተገባ የሰብአዊ ጥቃት ሊያጋልጥ ይችላል ይላሉ። በሰራዊቱ የሚደገፈው የኬንያ ፖሊስ በስምጥ ሸለቆ አካባቢ ማህበረሰቡንና የጸጥታ ኃይሎችን የሚያጠቁትንና የሰዎችን ከብቶች የሚሰርቁትን ሽፍቶች ለመደምሰስ ዘመቻዎች እያካሄደ ነው። የኬንያው ፕሬዝዳንት ዊሊያም ሩቶ በኪኑን ግዛት ቱርካና ወረዳ ውስጥ በተካሄደባቸው የደፈጣ ጥቃት 3 ፖሊሶች ከተገደሉና ሌሎች 8 ሰዎች ከቆሰሉ በኋላ የዘመቻውን ትዕዛዝ አስተላልፈዋል። ሽፍቶቹ በሰሜን የአገሪቱ ክፍል የሚገኙ ማህበረሰቦችን ለ10 ዓመታት ሲያጠቁ የቆዩና ከብቶችንም የዘረፉ ሲሆን ለብዙዎቹ ግጭቶችም ተጠያቂዎች ሆነዋል። የፊታችን የካቲት 26 ከቀኑ 9 ሰዓት ጀምሮ ታዋቂ አርቲስቶች በተገኙበት $1 ሚሊዮን እንሰበስባለን። መቄዶንያ የበጎ አድራጎት ማህበር ምንም ጧሪና ደጋፊ የሌላቸውን ከ7500 በላይ የሆኑ ወገኖቻችንን እየረዳ ይገኛል። የተወደዳችሁ መቄዶንያ ከ2.2 ቢሊዮን ብር በላይ የሚያወጣ ህንፃ እየገነባ ነው። መስኮትና በር ግን የለውም። መስኮትና በር ሳይኖር ሰው ለማስገባት መሞከር አረጋውያኑና የአእምሮ ህሙማኑን ለብርድ ማጋለጥ ነው የሚሆነው። ስለዚህ አንድ መስኮትና አንድ በር እየገዛን ህንፃውን በሙሉ በበርና በመስኮት እንሸፍናለን። $1 ሚሊዮን ለመሰብሰብ እንደ እግዚአብሔር ፍቃድ የካቲት 26 ከቀኑ 9 ሰዓት ጀምሮ በዶንኪ ቲዩብ እንገናኝ። ክብራትና ክብራን በ8161 ላይ ኦኬ ብለው በመላክ በቀን 1 ብር ለመቄዶንያ መርዳት ትችላላችሁ። ታላቁን የደግነት ተምሳሌት መቄዶንያን ደግፉ። በ8161 ቴክስት በማድረግና መቄዶንያን በመርዳት ኪሶትን ያስባርኩ፣ ህሊናዎትን ያርኩ፣ ጓደኞችዎትን በበጎ ስራ ይማርኩ። በመቄዶንያ ግቢ ውስጥ በሚገኘው አዳራሽ ሰርጎትን ማድረግ ይችላሉ። ኒካ፣ ክርስትና፣ ቀለበት፣ ሙታመትና ልዩ ልዩ ዝግጅቶች ስታዘጋጁ በመቄዶንያ አዳራሽ እንድታዘጋጁ አደራ እንላለን። የፊታችን የካቲት 26 ከቀኑ 9 ሰዓት ጀምሮ ታዋቂ አርቲስቶች በተገኙበት ለመቄዶንያ $1 ሚሊዮን እንሰበስባለን። መቄዶንያ የበጎ አድራጎት ማህበር ምንም ጧሪና ደጋፊ የሌላቸውን ከ7500 በላይ የሆኑ ወገኖቻችንን እየረዳ ይገኛል። የተወደዳችሁ መቄዶንያ ከ2.2 ቢሊዮን ብር በላይ የሚያወጣ ህንፃ እየገነባ ነው። መስኮትና በር ግን የለውም። መስኮትና በር ሳይኖር ሰው ለማስገባት መሞከር አረጋውያኑና የአእምሮ ህሙማኑን ለብርድ ማጋለጥ ነው የሚሆነው። ስለዚህ አንድ መስኮትና አንድ በር እየገዛን ህንፃውን በሙሉ በበርና በመስኮት እንሸፍናለን። $1 ሚሊዮን ለመሰብሰብ እንደ እግዚአብሔር ፍቃድ የካቲት 26 ከቀኑ 9 ሰዓት ጀምሮ በዶንኪ ቲዩብ እንገናኝ። ክብራትና ክብራን በ8161 ላይ ኦኬ ብለው በመላክ በቀን 1 ብር ለመቄዶንያ መርዳት ትችላላችሁ። ታላቁን የደግነት ተምሳሌት መቄዶንያን ደግፉ። በ8161 ቴክስት በማድረግና መቄዶንያን በመርዳት ኪሶትን ያስባርኩ፣ ህሊናዎትን ያርኩ፣ ጓደኞችዎትን በበጎ ስራ ይማርኩ።
بميكيدونيا كيبي وسط بميجنيو الدراش سركوت مارج تلالو نيكا كريستنا كلبت متامتنا ليقولوا يوزج توش تتزجاجو بميكيدونيا الدراش اللي تتزجاجو أدارنا لالل تامل كاتو تشاتشن يسا أتو يروها تيفيزيناو تشاتشن يتكتات تلاتشو أتشون مسلو نبر أبراتشون سلا نبراتشو كلبنا مسجنا لن سلام